እሺ ነገሩ በሰላም እንዲፈታ ቆይ አንተ ማነህ አንቺ ለምንድን ነው የምትከተኝ የነበረው እኔ አልተከተልኩ በተደጋጋሚ እየተከተልሽኝ አይቼሻለሁ በቀዳዳ በሩላ ጮልቀሽ ታይቻለሽ እንዴስ ያላደረኩ አትዋሺ ቆይ ለምንድን ነው ያስከኝ ቆይ አንቺስ ለምንድን ነው ስትከተኝ የነበረው ምትለው ነገር በሙሉ ግራ ያጋባኝ ነው መልስ ልሰጪኝ ካልቻልሽ በህይወትሽ ልትረጂ የማስለቀኝ ከሆነ እጮሃለሁ ይሄን የምታደርጊ ከሆነ ያለ ርህራህ እገልሻለሁ ምን አዎ እኔ እውነታውን ብቻ ነው የምፈልገው አው ጫንሰ ምን ልታዘዝ አዲስ ሰራተኛ ነሽ መሰለኝ አዎ ምን ነው ለዛ ነው ከስተመር ነህ ማለት ነው አይ ያው ዝቤ ከስተመር ከመሆን የተነሳ ሳላዛቸው ነበር ጥሩ ስፕሪስ ይዘው ሊመጡት ስለዚህ ቆንጆ ስፕሪስ ላምጣልህ አው ሁለት ስፕሪስ ይዘሽልኝ ሁለት አው ሁለት ስፕሪስ ይዘሽልኝ ሄሎ ኢንስፔክተር እሺ እሺ እዛው መጣል መጣው ቆይ ግን ልብም እስከዛሬ እንዲመዳን ታልተገኘለትም አንቺ ልጅ በቃ ትጨነቂ እኔኮ በጣም ደና ነኝ ደግሞ እኮ ደና አለው እሺ እኔ ቆንጆ ምግብ ሰርቼ ጠብቅሻለሁ ላቀራረብ እሺ እኔ ሰራሁልሽ ምግብ አይደለም ጣት እጅ አስቆረጠው እሺ ልጅ ኢንስፔክተር ለምን ነው እንደዚህ አጣድፍ የጠራኸኝ? አንተ ለእና ቤተሰቦች ላይ ደረሰው ችግር በጣም ነው የሚያሳዝነው። ግን ይሄ መረጃ ደግሞ ወደ አንድ ፍንጭ እየመራ ነው። ምን? አዎ እሱን አረጋግጠን ትክክለኛ መረጃውን ስንደርስበት እናሳውቃለን። እሺ ኢንስፔክተር በጣም ነው ማመሰግን። ምንም አይደል። ግን አንተ ተጠንቀቅ። እሺ። እና ደግሞ ይሄ መረጃ የሆነ ልባስ ከመያገን ድረስ ከኛ ካንተ ውጭ ባይወጣ ደስ ይለኛል። ይወል ላንተ ብቻ ሳይሆን አባት ለኔም ጥሩ ወዳጅ ስለነበር ለዛ ነው ያገዝኩ ያለሁት። አመሰግናለሁ።
ዛሬ እዛ ካፌ ሄጄ ሄዳለሁ። ደግሞ መራራት የለምሽ? አረ ምን ቦታኝ? ያማረሽን ሁሉ አዘሽ ደግሞ ደሞዜን ባላባሩ እንዳትስቀር። ራክስቲ ብዙ ማታስቢ። አይ ካሁኑ ልንገርሽ ብዬ ነው ባዶ እጃችን እንዳንቀር። አክስቲ ቶሎ በይ እንጂ ስራ እንዳታረፍች። ስቀልድሽ ነው ለማንኛውም። ቆይ አንቺ ማን ነሽ? አንተ ራስህ ማን ነህ? እኔ ሰለሞን እባላለሁ። ሰላም እባላለሁ። ግን እዚህ ብቻህን? ዝም በይ። ይሄን ያልኩ ያቀረብኩሽ እኮ ማንነትሽን ተናገራለሽ ብዬ ነው። እኔ በጣም ሰላማዊ ሰው ነኝ። አንተ ያሰብከው በሙሉ ዝም ብሎ ሐሳብ ነው። ሊሆን አይችልም። ምን ነው? የሚያስፈራክ ነገር አለ እንዴ? ምንም። ታዲያ ልቀቀኛ። እሺ ግን እንደ ጥላ ከተልሻለሁ። እኔ ሰላማዊ ሰው ነኝ። ምንም የተለየ ባህሪ እንዳላይብሽ። አርፍደሽ ነው የገባሽ መሰለኝ። አዎ ምን ነው መተውልህ ነበር እንዴ? አዎ መተውልኝ ነበር። ግን ችግር የለውም አስቀምጪ። በጣም ይቅርታ። በነገራችን ላይ ቆንጆ ልጅ ነች ያለች። በጣም ጥሩ ልጅ ናት። እናቷ በህይወት ኑራ ብታያት በጣም ደስ ይለኝ ነበር። ማለት እናቷ ሞታለች እንዴ? አዎ። አይዞኝ እንግዲህ። ያው ያጋጥማል አይደል? መብርታትና መጽናናት ነው ያለብሽ እንግዲህ። ዳግም ይባላል። ኢንስፔክተር ጠፋው አይደል? አንድ ሳምንት ሙሉ በሰላም ነው? ይቅርታ፣ ከሳምንት በፊት የጀመርነው ምርመራ ማጠናከር ያለብን ይመስለኛል። ምን አዲስ ነገር ተገኘ? ጉዳዩ ይበልጥ ውስብስብ እየሆነ መጥቷል። እንዴት? ግለሰቡ ከዚህ በፊት እንደሞተ ነበር የምናውቀው። ቆይ እኔ የምለው ይሄንን ኬዝ እንደ አዲስ ለመፈት ለምን ፈለግሽ? እውነቱን ለማወቅ እኮና። ይሄ እኮ ቢያንስ ከተጠርጣሪው ጋር ተመሳሳይ ፊት ወይ ተመሳሳይ ገጽታ ያለው ሰው ሊሆን ይችላል እኮ። እሱን ስለማናውቅ እኮ ነው እስከዛሬ ድረስ በቁጥጥር ስር ያለው ነው። ከዚህ በላይ ከዚህ የተሻለ መረጃ ሊኖረን ይችላል። ምክንያቱም ሰውየው ወይ ሞቷል ወይ በህይወት አለ ማለት ነው። በህይወት አለ ማለት ደግሞ ይሄ ነገር ታስቦበትና ታቀዶበት የተሰራ ሴራ ነው ማለት ነው። እኛም ትክክለኛውን ሰው ለመያዝ ትክክለኛ ቀመር ያስፈልገናል። ስለዚህ ወደሱ መቅረብ ይኖርብናል። ይሄን ሳምንት ከሱ ጋር ነበር። ምን? በዚህ ሳምንት ውስጥ ብዙ የተፈጠሩ ነገሮች አሉ ማለት ነው። በጣም ሳይጠረጥረኝ አይቀርም። የሆነ ሰዓት ላይ እንደ ጥሩ ሰው ምናምን ለመሆን ሲሞክር ነበር። እንዴት? ያው የግ ሰው መሆኔን ከተረዳ ምንም እንዳልተፈጠረ ሊሆን ይችላል። እና ምን የነገረሽ ነገር አለ? የግለሰቡ ስም ሰለሞን ነው። በጣም ጥሩ። ስለዚህ ይህን ሰውዬ ደግመን መከታተል ይኖርብናል ማለት ነው። ሄሎ
አንተ ምን ይላል እንደምትሰራ? ዋልኩኝ አይደለ? ሐላፊ ከሆን ካንድ ነገር ልንገር። ክስቲን ስራ ታብዛባት አንዳንዴ ትንሽ ረፍት እንድታደርግ ፍቀድላት ትንሽ ስለሚያማት ነው። ምንድነው የሚያማው? አክስቴ ልብ መዋለባትና አንዳንዴ በጣም ይደክማታል። ቆይ ግንና ህክምና እንዳልኩ ምንም ገንዘብ የለንም እሷ ላይ ነው ብላ ነው መስሎ ምንም ዘመድ የለንም ብቻ አላቀቁንክ ስራ ታብዛባት አንዳንዴ እንድታርፍ ፍቀድላት እኔ ትንሽ ስካዲክ ድረስ ነው። ተተና አንቺ በቃ ቻው ወዳብልን ልጅ ነው። እሺ ቻው። ትንሽ ጣጣ ይዘልኩ ነው በእኔ ታጎሮ ቤት ፊልም ያይሽ አምሽተሻል አይደል? አዎ በጣም ነበር መስፈር። ወደ መዘግጭ ተኛት። ምን አይተሽ ነው? አንድ ሰው ይሁን ሲትዮ ገደላት። እንደዚህ አይነት ፊልም ማየትም ማሰብም የለብሽም። እሺ እሺ። እንጭራሽ ደሞ በሷ መንፈስ ሲጨናነቅ ለኔም ግራ ጋብታ ሰራራኝ። የሰው ልጆች ማየት ያለባቸው ነው ማየት ያለባቸው። ለዚህም ደሞ ወላጆች ልጆቻቸውን መቆጣጠር አለባቸው። ስለዚህ ሁለተኛ እንዳታይ። እሺ በጣም ጥሩ። አለቀሽ ዛሬ ይመጣል እንዴ? ማን ነው አለቀይ? ያ ጥቂ ነው የሚቀመጠው ነው። እሱ እኮ ከስተመር እንጂ አለቀይ አይደለም። አለቀይ ሌላ ሰው ነው። ነው? አዎ። ምን ነው? አይ ምንም መስሎኝ ነው። እንኳን በዚህ መንግስት አሜሪካን ዛሬ ተጠርጣሪው ቤት ምን ይኖርብናል? ዛሬ መሆን የለበት። በትክክል ይድን ካጣ ነው ሰለሞን ሳይሆን መርሻ ነው ማለት ነው። ካለስ? እህቴ ናት። ህይወቷን ስለታደግክልኝ ላመሰግነን የመጣው ትለዋለሁ። ጥሩ ሐሳብ አይመስለኝም። ገና ለገና ገጽታውና ማንነቱ ተቀይሯል ብለን መዘናጋት የለብንም። ግን ኢንስፔክተር መሄድ አለብን። ዳግም ግን ጥሩ ሰው ነው አይደለ? አዎ። በዚህ ጊዜ ተሞ ይደቀ ማን ያነሳል? እውነት እሱ ግን አሪፍ ሰው ነው። እየበላሽ። እሺ። ግን ዳግም ሳየው አለ አይደል የሆነ አሳቢ ሰው ይመስላል።
ይሆናል ግን አንቺ ዳግምን እንዴ ዛሬ ደሞ ዳግም ይያልሽ ልትይብኝ ነው እንዴ አይ ሀል አይደለ እጭ ይልቁን ስማይናገረውን ቢ እየበላው ነው የሰው ልጅ ሊያወራ የሚችለው አንዴ ነው ስለአንድ ሰው እሺ እነጥሽ ላይ ወራ መምጣቱ አይቀር ግን ዛሬ እንዲቀደም ነው ቀደም ነው ሲገረ አንቺ ልጅ ምን ያሰብሽ ነው ምን ያው ጓደኛች ነሽ እንደሱ አስበሽ ከሆነ ጥሩ አንድ መረጃ ነበር የፈለኩ ምን ባደጋው ጊዜ ወንድም አልሞተ ነው በህይወታል የምር ነው የት ነው ያለው ኢንስፔክተር? ለጊዜው ተሰውሮብናል። ማለት ለምን እንዲህ ሊያርክ ፈልግ? እሱ ለኛ ምን ቆቅልሽ ነው ያለው? ግድ የለም ኢንስፔክተር። እባክህ ቦታውን ንገረኝ ላገኘው እባክህ። ከአዲስ አበባ ውጭ እንደሆነ እናቃለን። ግን ደግሞ ቦታውን ደግሞ አንተን ልንነገር አንችልም። ምክንያቱም አንተን ካገኘ የሆነ ችግር ሊፈጠር ይችላል። ግን ግድ የለም ሁሉም ነገር በጊዜው ይሆናል። እና ወንድሜ ቢዮት አለ? ለማንኛውም ሚስተር ጣባቂ ነን አይደል?
እንዴ ልገብ ይቻልሽ? ከዛ እንደዛ ያደረገው ደብይት ካስገባኝ በኋላ ለምን ትከታተኛለሽ? ለምን ቤቴና ጮልቀሻየሽ? ያለስ ያሰቃየኝ ነበር። ስለዚህ ተጠርጣሪው በእኛ ላይ የተጫወተብን ነው ማለት ነው። እንዴት? ነገሩ ተመሳሳይ ነው። ቆይ ግን አንቺ ለምን በዛ በኩል የምትመላለሽ? ሰፈሪ ስለሆነ ነው። አግኝተሽ ታውቂያለሽ? አይ አላውቅም። ጥሩ ጨርሰናል። ሜርት ቻለሽ ግን ስፈልግሽ ግን በፈጣን ተመጫለሽ እና ደግሞ መታወቂያና አንድ አንቺን የሚገልጹ መረጃዎችን በሰጭን ጥሩ። ቆይ ግን ምን ሆነ ቀረ? ከዚህ በኋላ ስለሱ ዳጠይ። እሺ ግን አንቺ ልብሽን እየተቻለሽ ነው? ቆይ ግን አንቺ ልጅ እዚህ መመለስ ከጀመርሽ በኋላ በጣም ምላስ ለቆብሻል። እና ታዲያ ሁሉም ሲያወሩ እያየኝ ነው? አንቺ ዝም ማለት ነው? እሺ ግን ዳግም ምን ሆነ? ወይኔ እሺ በቃ ነኝ። ይሄ ቁጥር ምንድነው? ገንዘብ ነው። 50 ሚሊዮን ብር? ተጠርጣሪው ይሄንን ብር ዘርፎ ተሰውሯል። ይሄ ምን አይነት ጌም ነው? ደሞ ሲሄን ሁላ ገንዘብ ከየት ላመጣቻለ? ከአባትየው? ከአባትየው ማለት? አባትየው በአንድ ወቅት የቀበሌ ሊቀመንበር ነበር። የዛን ወቅት በሙስና ያመጣው ብር ነው። ይሄም ጉዳይ ደግሞ ምርመራ ተከፍቶበት የታወቀ ጉዳይ ነው። ልጁ አሁን ለተከራዮቹ የሶስት ወር ከፍሎ እንደሚኖርም ሰምተናል። ስለዚህ የችግሩ መሰረት አባትየው ይሆናሉ ይያልከኝ ነው? ወይ እናትየው ወይ ወንድምየው ወይ ደግሞ አንዴ ማናቆ ሰው ሊሆን ይችላል። ይሄ ለኛ ትልቅ የመነሻ ጫፍ ይሆናል። ይሄን ውስብስብ ነገር ቶሎ ፈተን የገበሬነትን ማስመስከር ይኖርብናል። በትክክል። አነሳሽ እንደ ሰካ አይደል? ይሁን ነገር ግን አለ። በጣም ብዙ የሚያጠራጥሩ ነገሮች አሉ። ልጁን እንኳን አንዴ ብናገኘው ጥሩ ነበር። ከዛ በፊት ብዙ ማጣራት ያለብን ነገር ያለ መስለ? ትክክል። መረጃ ኪሱስ ማረግ ግን አይከብድም? እንደገጠሚ አንድ ፎቶ አግኝቼ ነው። ይሄ ምርመራ በጣም ፈታኝ የሆነብን ነው። በጣም ይደለም እንወጣለን። ሸርፋቲ ከስራል ታስፋራይ ነው። ምንም ረፍት ጊዜ የለሽም። ምን ነው ይሄን ያክል መግባባት ወፈለክ? አያው በመግባባት ውስጥ አይደል መተሳሰብ የሚኖር? ይቅርታ ከስተመር ጠራኝ።
አክስቴ ግን ጎበዝ አይደለች? ያት በጣም ደሞ እኮ ቆንጆ ናት አይደል? አዎ አዎ ንገራታ። አንቺ ቀልጣፋ። አቤት። ቆንጆና ቀልጣፋ መሆኗን እኛ ካወቅን በቂ ነው ብዬ። እሺ ግን ያት አይሃት አይደል? አንቺ ልጅ። አቤት። ሄሎ ኢንስፔክተር። አቤት። እሺ መጣ። እሺ እሺ መጣ። እሺ እሺ እዛው መጣል። እሺ ይህ ፎቶ በአንድ ወቅት ለስራ ሲሄድ ከሱ ጋር ተዋውቆ ነበር። ከዛም ብቻ አልተግባቡም፣ ተለያዩ። የት እንዳለች ታውቃለህ? በህይወት የለችም እኮ። ክፍለ ሀገር ነበር የምትኖረው። እሱም እሷን ካጣት በኋላ ጥሩ ስሜት አይሰማውም። ተገናኝታችሁ ታውቃላችሁ? አስተዋውቆኝም አገናኝቶኝም ያውቅ። አሁን ነገሮች ነው ያለው ስብስብ ይያሉ። እንዴት? እኔ እንጃ። ቀላል የሚመስሉ ግን በጣም የሚከብዱ ነገሮች እየተፈጠሩ ነው። ኢንስፔክተር ካልሆነ እኔ ወይ በትረሽ አንድ የመጣንበትን ሐሳብም አልተበላሽ ብለናል። እሺ ምን ይሻላል? ግድ የለም የሚሆነውን ነገር እኔ ወሰናለሁ። እሺ ኢንስፔክተር። እየበላሽ ነው? አዎ። እኔ ምን ሻክስቴ ሲደበላል ግን ላጥ ብሎ የሚሄደው ወዴ ነው? ስራ ይሆናላ። ምንድን ነው ስራው? እሱን ሲመጣ ብጠይቆ ይሻል? ቆይ ጠይቋለሁ ሲመጣ። ይኸውልሽ ከዚህ በኋላ በስተት ግን ስለሱ እንጂ አንድ እኮ ነው ሳስታውሰው ያስተውሽ። ወይኔ ሁዴ። በይ በይ ቢ ማማ ይናገረው። በይ ቻው። ዛሬ ቤታችን ላይ ተሆነ መሄድ አለብህ። ሌላ ጊዜ። ሁሌ እንደሱ ያልክ? እውነቷን ነው እኮ። በቃ እሺ። በቃ ወረዱና ንግባሽ። ቤታችን ለደድከው? አዎ፣ በጣም ቆንጆ ቤት ነው። በቃ ከዚህ በኋላ አንተ የኛ ቤተሰብ ነሽ። ቆይ የሌሎች ቤተሰቦችን ፎቶ ላሳይ። እሺ። እንዴ ይሄ ፎቶ ምንድነው? የኔ አባት እና እናቴ እኔ ስትወልደኝ በወሊድ ምክንያት ነው የሞተችው። ምን ምን ነው ችግር አለ እንዴ? አይ እንትን አይ እንትን መሄድ አለብኝ። እንደው በጣም ይቅርታ እ በጣም ስለምቸኩል ይቅርታ በጣም።
አባዬ ያን ሁሉ ገንዘብ ይሰጥን ይገባል። አባዬ እኮ ምንም እንኳን እናቴ የሚያሳጣኝ እኔን እኮ እዚህ ደረጃ አድርሶኛል። እና አልችልም። ትችላለህ፣ በደንብ ትችላለህ። ማታስ ልረዳ ፈልጌ ነው የመጣሁት። ማነሽ? እሱን ተቀምጠን እናውራ። አልችልም። ቆይ ግን ይሄ ሊያደርግ የሚችለው ሰላሙን ነው ወይስ መርሻ? ቆይ ግን ተቀምጠን በደንብ እናውራ። አይ አይሆንም። ልረዳ ፈልጋለሁ። እሺ ብቻሽን ነሽ? እመኔ እንደነገርኩን እየሰለልኩ ነበር፣ ግን ነገሩ በጣም ግራ ያጋባኝ መጣ። ለምንድን እንደሞትክ ተወራው? ይኸውልሽ፣ ሁሉም ነገር ሚስጥር ነው። ገንዘቡስ? የምን ገንዘብ? ቤቱ ሲቃጠልና አባትክ ሲሞት አንተ የት ነበርክ? እኔም እዛው ሰዓት ውስጥ እንደተቃጠልኩት ነው የተወራው። ስለዚህ ወንጀሉን የፈጸመው ወንድምክ ነው ማለት ነው? ይኸውልሽ፣ የእሱ አባት ባለውለታዬ ነው። እሱ ምንም ነገር አያውቅም። እኔን የፈለጋችሁትን ነገር አድርጉኝ። ከዚህ በኋላ እንዳትከተይ። ቆይ ይኸውልክ፣ ከፈለከኝ ደውልልኝ። ለአንዳንድ ጉዳዮች ስለፈለኩ ነው እዚህ የቀጠርኩ። ምን ነበር? የዛኔ ቤቱ ሲቃጠል አንተና መርሻ የት ነበራችሁ? እኔ ቤት ነበርኩ፣ መርሻ ደግሞ ውጭ ነበር። ታዲያ መርሻ ቤቱን አቃጥሎ ገንዘቡን ይሰርቃ ብለህ ታስባለህ? አንዳንዴ አስባለሁ፣ አንዳንዴ ደግሞ አላስብም። ይመስለኛል ስትል
من مسألة بلجنة هاتشن سنادك أباتيني بيشانا برسين كبا كبير نبار بزوك زي لمرشا تكرة تهيرر كم نبار نا بلجنة هاتشن يونا تاريك نوم نغير يمرشان النا تاري يني أباني قدلات ياو هي يونا بلجنة هاتشن نوم نغير أشي سلسو فكرة ياس بالفون ننگر كونو مالت ياغينيات بوتا سيد اندات تات نغرون يال بوليد مكنيات نيموتشو أنت عندي تاوك باقات أمينو باقات أمي كان دي سيد غاتوا وكينا برنا بيتوا سيد آن دي ساليستا سادي غالج ايتوا اللي مارس متانو ياو رتوا موتج اچين غادة مول جي يوان ما سادي جمعرج ايگر مال سلزي لجتو يمرشا لجنج لجتو ايا سادي غيشا لجو يمرشا لجن كوي من ايت دوب دان اني مساك اون دان تنبر گري گباي مالتي كي دبس يملس انداطاتني نگري او اندزه نو ماستابسو ليش انا انت يتني اگنيات انت نو بترگاگامي كافي گمت نبرنا ازا اندي تاستناگا چالچ مرجعي تفاصيل هنا رجل ديت نجرت انكار مرجعي لمرسونا من عربات السنين يفتنني هناك ما مرجعي اقبل كوي دغم من مرشا برودغو يدغم ابات يمرشان نتجدل اصلا رجلي شجرنا برمالتن تاريا يزي ونجل متو متو مرشا يدل مرشا لما بكر يدرغو يمسلش اي مسليني ديت من አልባት ዳግም ይሄን ያደረገው ያባቱን ዮርስ ገንዘብ ፈልጎ ሊሆን ይችላል ከዛም በሱዳን ላኮበት ሊሆን ይችላል በዛ ላይ ደግሞ መርሻ አባቲዮ አሳድጎኛል ብሎ የሚያስብ ከሆነ እንደዚህ ያደርጋል ብዬ አላስብም እስቲ ሰሙን ወደ መርሻ ቤት እንሄዳለን ያከራዩት ሰዎች ዮርስ ከመያል ፍድረስ ለሌላ ሰው ያከራዩት እሺ እንሄዳለን ግን ማን ይመስልሻል ወንጀለኛው ቤቱን አቃጥሎ ይሄን ነገር ሊያደርግ የሚችለው ማን ይመስልሻል من አልባት ከሶስቱ አንዱ ቆይ ሁለቱ ዳግምና መርሻ ናቸው ሶስተኛውስ ምን አልባት ሚስጥሩን የሚያቀው አካል ይሆናል ሜላት ልጅ ምን ስለቀቀች እኮ ምን ነው እያም ማታለቃችን ብርስጣትና አስተናብታስ እና እሺ ትንሽ ቆይ ልጅ እንደሆነ አትፈልግም አትሮርተኛ ታው ولا
አትፈልግም? እኔ አያገባኝ። ለምሮም አያገባ። እኔ ካባዬ ጋር እንደዚህ አይነት ነገር ውስጥ መግባት አልፈልግም። እዩል እኔ መሰለኝ ኢንስፔክተር በጣም ብዙ ለፍተናል አይደል ነገሩ እዚህ ጋር ይበቃስ ለምን አባቴ በጣም ባለውለታ ይናቸው እና ደግሞ እነታው ማውቀ ፈልጋለሁ ማለት ይጊዜው በሄደ ቁጥር አንተ ለምን ይብቃልክ ያው ምንም የተለየ ነገር የለማ ለነገሩ ከህግ በላይ የሚሆን የለም አይደል ህፃን ሀገር ይርክ ዛሬ ይዳል አብረን ይዳል ቻላ ዛሬ ተራውሽ ኡነት ከረዳሽ ቢይ ነው እስኪ ሁሉንም ነገር ሳታስቀር በዝርዝር ንገረኝ ሁሉን ነገር በእኔ ሐሳቡ ገንዘቡን ለማሰር ገንዘቡ የሙስና ገንዘብ ነው አይደለ ይባል ነበር ትንሽ ገንዘብ አቃጥሎ እኔም እዛ ውስጥ አባቴም እዛ ውስጥ እንደሞት አድርጎ አሶራ በርግጥ አባዬ እዛው ነበር የሞተው ቆይ ግን ይሄ እንዴት ለማንክ እሱን ቅጡት በደንብ አርጋችሁ ሰደሉት አንተ ከሆንክስ እኔ ከሆንኩ ለምን እዚህ ድረስ መጣለሁ እያልከኝ ያለው ግን ታመንሽኝ ብቻ ነው ትረጂኝ ነች
قوي لمدي نوم تكتين أرى أني ألتكتلكم جنكو بيتا تشون عند ما سعد سوتال أنت ميهو تندل فنو يتور يالله أنا ميهو ألف ألف عيس لنا برونا تلامات أراسني تكتتل أو لكنش بتعم بزونا قرني تفتر القباني باكش عندنا قرني ترجمي فلك عالو من؟ من أي تقوم؟ باك هوا وجهوم سنوران دكتور. بعد كذا ساعات داعم بيتم دكات تلون غراني أتجه. من أي الثامن يعني تجوا؟ من أي بات من وريلا تقوم على يستن شلة. المكرر. غني وانا كرما ثا ورزابد ميرا شنيع كار. ملك تقدر سؤال مالت ما نمي سفر سلعي قبلنا بس كزاري راسي ندبكوت أباتون قال له غنزبوني جو تصوروا البلو سووا سلم يحسبنا لزانو راسي ندبك ينوركوت الناتني قدلات أباتي كزاني نري مسنابر أنو سر سلم بيالكي كزاوالا بيتون ساك قاتلو ما نم سونداي ترتر بيه قماشون بران دلاء قاتلو يزانك زيان تمتا أنتم باصابي عندما تسمع مسلم موك أساتو سكت بمن تامر دون سايتا وكتر راس نادا حسبو كلهم سو أنت نوكسا يونا جزيكم بيوت اندال سم راسن اندات الرفقة وكو أنت قل من عينة ترقب مساي إبابنا لقنزب لقنزبنا لكن سبسي بالمسلين سوون دموني مجلو انت جن بيت سوو مونو يغدلكو اني كو مانم لا يمچكن سو هيدلو اباته اناتين غدله انت دمو لكن سب ستل اباته ينغدلك قوي من اينت كفات نو من اينت چكاني كفاتين ما ولا سايكوني متوت من
ተፈጠረ? ዳግም ሳይሞት አልቀረ እንዴ? ቆሽ መረጃው እንዴት ነው መስጠት የምንችለው? አላቀም ምን እንጃ። ቆይ ሙሉ ነው እንዴ ቀረጽሽ? ያው ደሞ በተነጋገር ነው መሰረት እኮ ለልጅቷ መረጃ አለኝ ብዬ ነግሬያታለሁ። ወይኔ ቪዲዮን ካዩት እኮ እኔ እንደገደልኩ ነው የሚያስቡት። እሺ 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 ቆይ ምንድን ነው የሚሻለው? በቃ አሁን ልሂድ። ከዛስ? ሬሳውን ልቀበረው። አስታውሺ? አዎ። ናና ጥያቄ ፈልጌሽ ነበር። ይቻላል። እኔ ዘመድሽ ነኝ። አባትሽ ላገናኝሽ? እሺ። እንዴ ይሄ ፎቶ ኩኛ ቤት አለ። ቆይ ግን አንተ አባቴን ታውቃለህ? አዎ በደንብ አውቀዋለሁ። በእናትህ አገናኘኝ እባክህን። እሺ አገናኝሻለሁ። ተመልሼ እመጣለሁ። እሺ ወደ ቤት ግቢ። የሚገርም ነው። እሺ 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 በቦታው እኮ የለም። የት እንደገባ አላውቅም። ቆይ ግን የምር ሞቶ ነበር? እንደዛ ነበር የመሰለኝ። ሻው ምንድነው የሚሻለው? አንቺን ግን በጣም ነው የማመሰግነው። አረ ችግር የለውም። ያኔ አባቴ ሲታመም አንተ አልነበርክ እንዴ ገንዘብ ሳልጠይቅ ገንዘብ እየሰጠክ የምታሳክመው? በአባትሽ ሁኔታ በጣም አዝኛለሁ። ፈጣሪ የመረጠውን እና የፈቀደውን ነው የሚወስደው። እሺ ለማንኛውም ሰፈር ውስጥ በደንብ አድርገሽ ቃኘው። እሺ ጆረለይ ቆይ ይሄን ሁሉ ነገር ያውቅ ለምን እንደዚህ ማድረግ ፈልክ? እንዴትስ እዛ ቤት ልመጣ ቻልክ? ይሄን ያደረኩት ሙሉ ለሙሉ ነው እንዴት ተውቅብኝ? በዛ ላይ እዛ ቤት ሲል ለመጀመሪያ ጊዜ አይደል? ብዙ ጊዜ ይቻላል።
ብዙ ጊዜ መርሻ ተጠርጣሪ እንደሆነ ፈልጌ ነበር አርግም ነበር እዛ ቤት እንዳለ ማውቃል የሆነ ቀን አንቺን ይዞ ሲገባ ይቻለው በድብቅ ለመሰለል እንደሆነም ገብቶኛል። ቆይ ሁላ ለማድረግ ለምን አስፈለቀክ? ምንም በሐሳብ ስላልተስማማን ያኔ ቤቱ ሲቃጠል የተቃጠሉትን ብሩ ይሳስባቸው እንበይ ነው የሚያመጡት። ያንን ሳስብ መርሻን እንቅልፍ ነሳው ነበር። እያንዳንዱን ቀን እንቅልፍ ነኝ ነበርኩ ምነሳው። ቆይ ይሄ ሁሉ ጨዋታ ይሄ ሁሉ ማስመሰል በጣም ነው የሚገርመው። እውነታውን ተናግረ ራስን ነፃ ለማውጣት የዘየርከው ዘዴ የተወሰነም ጊዜም ቢሆን ተሳክቶልሃል። ግን ማንም ሰው ከህግ ሊያመልጥ አይችልም። ሄሎ ዳግምስ? እሺ That's good.